ምን ነክቶኝ ነው አልልም። በቃ ስበክ ስበክ ይለኛል ውስጤ፣ ስበክ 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 ይለኛል። እና ምን ሆኜ ነው ምን ለክፎኝ ነው አልልም። እና እግዚአብሔር ይባረክ። ተባረኩ፣ እንኳን ደህና መጣችሁ። እንኳን ደህና ቆየህ፣ እንኳን ደህና ቆየህ ነው የሚዬ። እንዴት ናችሁ ቤተሰቦች በሙሉ? እግዚአብሔር ይመስገን። ጌታ ይባረክ፣ ጌታ ይባረክ። የማያልቀው ዜናችን ተነግሮ የማይሰለች ተናግረኑ የማንደክምበት ሰምተኑ የማንጠግበው ኢየሱስ የሚል ስም በዚህ ቅዱስ ስም የተለከፈ ሰው ካለ እንደኔ በፍቅር ማለት ነው። የተለከፈ ማለት ለክፋት አይደለም። በቃ ያስወራችኋል፣ በየሄዳችሁበት እንድታወሩ ያደርጋል። ታላቁ ስሙ ለዘላለም የገነነ ገናና ንጉስ ጆሮ ሰምቶ አልጠግበ በቃ የሆነ በልተን እንረካለን፣ ጠጥተንም እንረካለን። እና ኢየሱስን ግን ዛሬ ጠገብኩት ብለህ ብትል ለነገ ትራበዋለህ። ለነገ አይደለም ራሱ ከተወሰነ ሰዓት በኋላ ትራበዋለህ። እና እንደዚህ በቃ ስሙ ይባረክ። በምንሄድበት ቦታ ሁሉ ምንም በቃ ደስ የሚያሰኝ ነገር የለም። የምናየው የምንሰማው፣ ብንጠጣ፣ ብንለብስ፣ ብንበላ ኢየሱስን የሚያክል ደስታ የለም። ኢየሱስን የሚያህል ደስታ የለም። እግዚአብሔር ይባረክ። ተባረኩ። የምትሉት ካለ እህቶች እድል ልስጥ። ጸግዬ እግዚአብሔር አምላክ ይባረክ። እንሰብካለን። ሼር አርጉት ወገኖች፣ ሼር አርጉት። ኦፊሻሊ ተናገር እውነቱን። ይህን ፔጅ ቀድሞ በፊትም እናገለግልበት የነበረ ነው እንደምታውቁት። ወደ 100,000 ምናምን ነገር ፎሎር አለው። አሁን በደንብ አድርገን ከዚህ በላይ ፎሎ ማድረግ የምትችሉ ሰዎች ካላችሁ፣ የወንጌል ልብ ያላችሁ፣ ኢየሱስ ክርስቶስ እንዲሰበክ የምትፈልጉ ከሆነ የትኛውን ቦታ ሰዎች በሚሰባሰቡበት ቦታ ላይ ስለ ስሙ ስለ አዳኝነቱ እንመሰክራለን፣ እንሰብካለን፣ በጎነቱን እናወራለን። ምንም አዲስ ዜና የለም። ምንም አዲስ ዜና የለኝም። ኢየሱስ ነው ዜናችን። የተማርንበት ትልቁ ምሕረት፣ የተወደድንበት ትልቁ ፍቅር፣ የዳንበት ትልቁ ጸጋ አለ። በቃ ይህን ብቻ ነው የማወራው። በዘመኔ ሌላ ስብከት የለህም ብለህ ካልከኝ ሌላ ስብከት የለኝም። ከኢየሱስ የበለጠ ስብከት ምን አለ? ትንሽ እንደው ለጆሮአችን ቀይር ልበት። ምንም ማለዳ ማለዳ አዲስ ስለሆነ ያንኑ ጌታ ነው የምናወራው እና ሼር አድርጉት ኦፊሻሊ። በዚህ ፕሮግራም ላይ ቀድሞ እናደርግ የነበረው መርጅ እስካረገው ድረስ ምናልባት ኮምፒውተሬ ስፒከሩ እምቢ ብሎኛል። ስፒከሯ እምቢ ብላለች። ቀድሞ በብዙ ሺህ ዶላር የገዛችሁልኝ እዚህ ገድላት ድርሳናት ተጭነው ተቀምጧል። ስሬና ረስቼው ላፕቶፔን ገናውን አነሳሁት። በጣም የተወደደ ላፕቶፕ የገዛችሁልኝ አዲስ ላፕቶፕ በብዙ ሺህ ዶላር የተገዛ በጣም ስፒከሩ ለምን እንደሆነ አላውቅም እምቢ አለኛው። እንግዲህ ነገር ለጊዮርጊ ማን ነገር ለተክለ ሃይማኖት ተጭነውት ነው መሰለኝ ድምፁን አጥፍተውታል። እሱን ቼክ አርጌው ላፕቶፕ ስላለኝ ቼክ አርጌው፣ ካልሆነም ወይ ሌላ ገዛና ስትሪም ያርድ ነበር ቀድሞ ጠቀምበት የነበረው። አዎ ስትሪም ያርድ ነው። የአመት $400 ያስከፍል ነበር። እሱንም እየጠየቅኩ ነው። ሌላ የተሻለ ካለ እሱኛውን ከፍዬ ሁለቱ የዩቲዩብ እና የፌስቡክ በአንድነት መርጅ ሆኖ የሚወጣበት ሲሆን አሁን እዚህ ጋር 438 ሰው አለ። ዩቲዩብ ላይ ቅድም ገብቼ ነበር ወደ 230 ሰው ምናምን ነገር ነበር። እሱን ዘግቼው ነው የመጣሁትኝ እዛም እንደጀመርኩ እና ሁለቱ በአንድነት መርጅ ሲሆን ያኔ ታስታውሳላችሁ ህዝብ እንዳለ ነበር ይገባ የነበረው። ዳንዬን አንዴ ላናግረው። ዳንዬ ወንድምነት፣ አቤት። ፌስቡክ ላይቭ ላይ ነኝ ያለሁት እና ከቻልክ በቅበና ፔጅ ላይ ነኝ ያለሁት። ተባረክ። እሺ፣ በጣም ይቅርታ ወንድሞቼ። ዳንዬ ነው ኤርምዬ ይምጣ፣ እኔ ወርድለታለሁኝ። ግን እዛው ጋር ሆነህ ከቻልክ በመጀመሪያ ኤርምዬ እንኳን ደህና መጣ ወደ ፌስቡክ እንኳን ደህና መጣ ነው እንጂ ማለት ያለብሽ፣ እንኳን ደህና መጣ። እውነት እውነት በእውነት ናፍቆን ነበር። እንወርዳለን ብቻህን፣ እንደ ድሮ ብቻህን ሆነህ ነው የምታገለግለው። ግርግር ምናምን አንፈልግም። እና ከቻልክ እንትኑን አክቲቭ አድርገው እንደገና ኤርምዬ፣ ቴሌግራሙን በቀደም ዝም ብለህ ቸኩለህ ዘጋ። አሁን እዛ ላይ ሼር ስናደርግ ሰው እዛ ቲክቶክ ላይ ያለው ሰው ይመጣል ወደዚህ። ቴሌግራም እሱን ነበር እንደዚህ ምድር ከሰማይ ታረቀ ብዬ ዘበን ስለ እንዴት ነሽ እህቴ? ሰላም ነው? ሰላም ለአንተ ይሁን። እንዴት ነህ ኤርምዬ? ሰላም ነው ወይ? እንኳን ደህና መጣ፣ ደስ ብሎኛል። እንኳን ደህና ቆያ።
አሜን። እግዚአብሔር ካንተ ጋር ነው በሁሉ። ስለዚህ እግዚአብሔር ይባርክ። እንሰማለን፣ እንቀጥላለን። ወንጌል አይታሰርም ነው የሚለው መጽሐፍ ቅዱስ ሲናገር፣ ወንጌል አይታሰርም። ኢየሱስ ጌታ ነው። ኢየሱስን ይዘው መቀጠል ነው። ተባረክልኝ፣ ደስ ብሎኛል። አሜን። ተባረክልኝ እግዚአብሔር ያ ተባረክ ይላል። በረከው የጸጋ ይብዛል። አሜን። ኦኬ ሶል ኤርሚዬ ወንድሜ ሰላም ነው? ሁሉ መልካም? እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ሁሉ መንጋ በፍቅር ጥለህ ኑ ወደዚህ አይባልም እንዴ? ቢያንስ አንተም ስትሄድ እኮ አላልኩም እንዳልሰማ አረ እኔ ምን ድንገት ፌስቡኩን ስከፍት የመጣልኝ ላይቭ ቅድም መኪና ውስጥ ከፋሚሊ ጋር ሆነ እሱን ማየት ጀመርኩኝ። ከዛ ደግሞ አሁን ይሄ መጣልኝ አላወቅኩ ምንም ነገር እና እዛ ጋ የነበረው እንዲሁ ሃይላይት ሰማው እንጂ አንተ ኦፊሻሊ እንደዚህ በጣም ነው የደነገጥኩት። ለማንኛውም ያው እግዚአብሔር አዋቂ ነው። ወንጌል በአንድም በሌላም ይሰበካል። አንተ ለኛ ጌታ ኢየሱስ የሰጠን ወንድማችን ነህ። ያው ታውቃለህ እኔም ከኦርቶዶክስ ቤት የመጣው ልጅ አይ ነው አውቃለሁ። ሶልዬ ትልቅ ምሳሌ ትሆናለህ እና አይ ነው እረዳለሁ። ግን ምን አለ መሰለህ አንተን የሚያህል ትልቅ የእግዚአብሔር ሰው እኛ እኔ እዛ ውስጥ ሆኜ የሚገርመህ 5 ዓመቴ ነው ጌታን ካገኘሁ ገና ብዙ ነገር ነው ማየው እና በቃ ቻሌንጁን ያው ጌታ ኢየሱስ አስችሎን እያለፍ ነው። ቸርችም ስንሄድ የምናየው ብዙ ነገር ነው። በተለይ ቲክቶክ ሚዲያ ላይ ብዙ ነገር አለ እንትን የሚታገልህ እና ያው እግዚአብሔር መልካም ነው። አንተ ያው የጌታ መንፈስ ረድቶ የጌታ መንፈስ አዳምጠ የምትጓዝ ወንድማችን ስለሆንክ በአንድም በሌላም ወንጌል ይሰበካል። ያው ልብ ላይ የከበደውን ነገር ነው ታደርጋለህ ብዬ የማስበው ቢኮዝ ቶሎ ተናደ ቶሎ የምትረሳ ሰው ስለሆንክ በደንብ አስበህበት የወሰንከው ነገር ስለሆነ እንደዚሁ ኢሞሽናል ሆነ ምን አንዳንድ ጊዜ ማናየው አንግል አለ። በተለይ ከኦርቶዶክስ የሚመጡ ሰዎችን የምንቀበልበት የምናናግርበት መንገድ ምናምን አንዳንድ ጊዜ ከባድ ነው። ገባህ? እኛ ከዛ መተን እንኳን ወንጌልን እናውቃለን፣ እዛ ወንጌል ውስጥ ኖረናል። ከመጀመሪያውም እኛ ጴንጤዎች ነን ብለው ከሚያስቡ ሰዎች አንዳንድ ማጠብቀው ነገር ታያለህ እና እኔ አዳማ ነው ናዝሬን ነው የምኖረው። በጣም ነው እንትን ያልኩት ኤርሚዬ። ለማንኛውም እንወዳለን። በጣም ትልቅ የእግዚአብሔር መንፈስ ያለብህ ሰው እንደሆንክ ወንድማችን እንደሆንክ እኔ 100% በላይ በዚህ 1 ዓመት ከምናምን አረጋግጫለሁ። ምክንያቱም እኔ ተሰብኬ አንድ ጴንጤ ፓስተር አገልጋይ አይደለም ሰብኮኝ ወደ ጌታ የመጣሁት ራሱ መንፈስ ቅዱስ ረድቶኝ ነው። እኔ አሳዳጅ የነበርኩ ስንት ማርያም ካቴድራል ገብርኤል ካቴድራል በጣም የምታወቅ ልጅ ነኝ በአዳማ እና እነ ድጋፌን እነ ብጠይቃቸው እዛ ያሉ አገልጋዮች በግልጽ ቀበሌ 10 ያለው ገብርኤል ቀበሌ 10 ያለው እኔ 09 ቀበሌ ልጅ ነኝ። እዛ ወረድ ብለህ 100 ሜትር አይልቅም ከቤታችን ከገብርኤል የሚገርም ነው። አዎ እና በጣም መምህር ምትኩ አበራ እኔ በጣም ቤስት ጓደኛዬ ነው። እንግዲህ እሱ ያገለግል ሲመጣ የድሬዳዋ እኔ ነኝ የምቀበለው። መናኸሪያ ይዤ ሻንጣውን ይዤ ስርስሩ እየሮጥኩኝ እና ብዙ ታሪክ አለው ልል ነው ኤርሚዬ። እና መንፈሴ በጣም የተቀበለ ሰው ነህ። እውነት ለመናገር ሰው ስለተከተለው አንድ ሰው ዝም ብዬ የምነዳም ልጅ አይደለሁም። ዲዘርኒንግ ስፒሪት ጌታ ኢየሱስ ሰጥቶኛል ብዬ አስባለሁ። ሰውን የሆነ መንፈሴ የሚቀበለዋል እና ትምህርቶችህ እያንዳንዱ ንግግሮችህን በቀና ልቦና እረዳቸዋለሁ። ቁጣህን እረዳዋለሁ። ዳንዬ ከታች ገስት መላኪያው ላይ እሷ ላይ ንካልኝ። እንደ ቲክቶክ አክሴፕት ማድረግ አልችልም። ዳንዬ መታል ወይ ፎሎ አልተደራረግም። ጓደኛ አይደለን ይመስለኛል። ከታች ገስት የሰው ምልክት የምትመስለዋን እሷን ፓርት ንካትና ላክልኝ ዳንዬ። ተባረክ። እሺ ሶሊ ቀጥል። እና ይሄንን መንፈስ በደንብ ነው የምረዳው አንተ ያለህበትን እውነት ምን ያህል ለወንጌል የቆምክ ሰው እንደሆንክ በትምህርቶችህ በጣም በጣም ነው የተማርኩት። የሚገርምህ ጌታን ካገኙ 5 ዓመቴ ነው፣ ግን የአንተ ደግሞ ትምህርት ሲጨመር ምክንያቱም አብረን ከዛ
ሃይማኖት ስርዓት የወጣን ሰዎች ስለሆነ አስተምሮቱ አካሄዱ ራሱ በቃ 100% በውሳኔ እርግጠኛ እንደሆንኩኝ ትክክለኛውን መንፈስ እንዳገኘው በትምህርትህ በጣም እንትን ብያለሁ። ወንድምነትህን በጣም ተቀብየው ደስ በሚል መንፈስ ነው አብሬ የነበርኩት። ኤርሚዬ እንወዳለን። ያው ወንጌል ይቀጥላል። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ተባረክ ሶሊየን አሜን። እኔም ወዳለው ተባረክ። እናገለግላለን አብረን። አጥፋ ተዘጋጅ። አሜን። እግዚአብሔር ቃል ጸልይ። ተባረክ ነኝ ወንድሜ። እሺ አሜን አሜን። እሺ ቴንክ ዩ ብራዘር። እሺ ወገኖች የገባችሁ ምንትናገሩ ድል ስጣችሁና ዳንዬ ላክልኝ፣ እሺ ሪኩዌስት ላክልኝ። ዳንዬ ሪኩዌስት ላክልኝ። ሄሎ ኤርሚ። አቤት ወንድሜ፣ እንዴት ነህ? አለን እግዚአብሔር ይመስገን። እሺ እንኳን ያው በዩቲዩብ ነበረ መከታተል፣ ቲክታክ ላይ በብዛት ተጠቃሚ አይደለሁ። ያሉትን ነገሮች ግን አንዳንድ ነገሮችን አይቻለሁ። ያው አንዳንዴ ያው አሁን ሪሰንትሊ ያያቸው ቄስ እንደዚህ አታክ ሲደረጉ ምናምን ያ ካይንድ ኦፍ በቃ አሁን አንተ በቃልም በምንም ተጎርተ ሊሆን ይችላል፣ ግን እግዚአብሔር የልብ አምላክ ነው። ባክ እኔ ያው ለመክረም ምናምን አይደለም፣ ምክንያቱም አንተ ታውቃለህ ህይወትን እና ግን ሁልጊዜ በቃ ያ ጥሩ መልካም ነገሮችን ይዘህ መቀጠል ብቻ ነው ያለብህ። የባለፈውን ያደረ ፋይል አለማስተናገድ በቃ። ያ ቴንክ ዩ ተባረከ ወንድሜ። ያ ቴንክ ዩ ዳንዬ። አልመጣል ዳንዬ፣ አልመጣልኝም። ዳንዬን እያየሁት ነው። ዳንዬ አልመጣልኝም። ሪኩዌስት ከእንደገና እስኪ እንደምንም ላክልኝ ዳንዬ፣ እየጠበቅኩ ነው። ዳን ወንድምነት እንደገና ላክልኝ። እሺ ወንድሜ ጨርስና በቃ ኤርሚዬ፣ እንደዛ ልል ነው። በርታ በቃ፣ እግዚአብሔር ካንተ ጋር ይሁን። ያው እንጠብቃለን አዳዲስ ትምህርቶችን። እናመሰግናለን ደግሞ ለቅንነት ለሁሉ ነገር። ተባረክልኝ ወንድሜ፣ ጸጋ ይብዛለ። ቴንክ ዩ። ኦኬ ማን ልበል ወንድሜ ወይ እህቴ? ኤርሚዬ። አቤት ማን ልበል? ይሰማል? አይ ይሰማል። እንዴት ነሽ? ሰላም ሰላም። ታስተያየት ጌታ ይመስገን። እንዴት ነሽ? ጌታ ይባረክ። ደህና ነኝ። አሜን። እግዚአብሔር ይባረክ። ፌስቡክ እንኳን ደህና መጣህልን። ያ እንኳን ደህና ቆያችሁኝ። ያው ቲክቶክ ላይ ነበርሽ? አዎ ኤርሚዬ አንተን ተከትዬ ነው የሄድኩት ከዩቲዩብ እና እንኳን ደህና መጣ ከፈተው እንኳን ደህና መጣ ነው የሚባለው። መጣ እንኳን ደህና መጣን እና አም ሃፒ በጣም በእውነት ደስ ወንጌል ይቀጥላል በአንድም በሌላም እና ታስፈልገናል። ለቤተክርስቲያን ታስፈልጋል፣ ለትውልድ ታስፈልጋል እና እየሆነ ያለውን እናውቃለን። ደስተኛ ነኝ። አዝነህ ማለት ወደኋላ አንተ የምትል ነበር ይመስለኝ። እንኳን በጣም ደስ ይላል። በጣም ነው የምወድ። ቴንክ ዩ። አብረን ያለ ነው በእርግጥ። እህቶች በደንብ ተዘጋጁ፣ በእውነት ለማገልገል ማለት ነው። ቲክቶክም ላይ በጣም ብዙ እድል አልሰጠውም እና በጣም ይቆጨኛል። እንደው ስራ የተሰራ መስሎ እኛ ወንዶቹ ብቻ ነበር ስንሯሯጥ የነበረው እና ለጸሎት፣ ለዝማሬ፣ ውስጣችሁ ላለ ነገር፣ ለምስክርነት ፕሮግራም እንደዚህ አላዘጋጀውም ነበር። ሰው በስብከትና በዝማሬ ብቻ ሳይሆን በምስክርነትም ቃል ሰዎች ወደ ጌታ ይመጣሉ እና የህይወት ምስክርነት እንዴት እንዳዳነን ጌታ አዳኑን በህይወታችን ያየንበት በጎነቱን ቸርነቱን ያየንበትን እሱን እንመሰክራለን እና ጊዜ ሰጣችኋለሁ። ልፈልጌ ነው። እሺ ኤርሚዬ። እሺ ደስ ይለናል በጣም። ያ ዳንዬ ስፈልግህ የለህም። እሺ መጨረስ ትችያለሽ እህቴ ኤርሚዬ። አዎ ማለት በመጨረሻ ማለት በፈልገው ነገር ምንድን ነው ሞር አንተ ሚዲያውም ላይ እንደ ቆይታህም ታውቃለህ የቱ ጋ የትኛው ፕላትፎርም ላይ ወንጌል ቢሰራ የነፍሳት ቁጥር ይጨምራል የሚለውን ልዩነቱን አንተ ታውቀዋለህ ከኛ በላይ እና እኛም እንወቃለን አንተም ታውቀዋለህ። እና እንደው በጌታ ፍቅር ትምለ መጠይቅ ነገር በደንብ እንድታየው ነው። አሁንም የቲክቶኩን ነገር በደንብ እንድታየው ተደራሽነቱ ሰው ጋር የሚደርስበት መጠን እናውቀዋለን ምን ያህል እንደሆነ እና ኤርሚዬ እሱንም በደንብ እንድታየው አውቃለሁ። ስሜታዊ ሆነ እንዳለው አውቃለሁ። በፍጹም አይደለ፣ በዛ አይነት አይደለ። አውቃለሁ ስሜታዊ ሆነ እንዳይደለ፣ ግን አሁንም ትንሽ ብታየው ትንሽ ቆም ብለህ ብታየው እና ስቲል የፌስቡክን አገልግሎትም እየቀጠልክ
ያንንም ብታየው ብዬ ችልልህ ነው የፈለኩት። ታስፈልጋለህ፣ በየትኛውም ፕላትፎርም ላይ እንፈልጋለን፣ ታስፈልጋለህ። ዳናል ተባረክ ይሄቴ። እስኪ እንግዲህ እንጸልያለንም፣ ጸልዩልኝም። ሰው ባለበት ቦታ ነው ወንጌል የሚሰበከው። ቲክቶክ ደግሞ በጣም ብዙ ህዝብ ያለበት ቦታ መሆኑን አዲስ ፕላትፎርም እንደመሆኑ መጠን በጣም ብዙ ሰው ያለበት ነው። ተደራሽነቱ ቀላል አይደለም። እነ ዳንዬ እነ ብሩኬን ተለይቼ ስመጣ በጣም ነው ያዘንኩት። ከዛ ደግሞ በጣም ውስጤን ደግሞ ከምንም በላይ ያንገበገበኝ አይሁዳውያን ወገኖችን የማገኝበት የነበረው ቲክቶክ ነበር። ቤተ እስራኤል አውያንን ማለት ነው። ትልቅ የወንጌል እንቅስቃሴ እግዚአብሔር እዛ አካባቢ እንደጀመረ ታውቃላችሁ። እና ብዙዎችም ወደ ጌታ መጥተዋል። እነሱ እንደዚህ አደባባይ ላይ ወጥተው ጌታን አይቀበሉም፣ ምክንያቱም ስደት ስለሚያበዛባቸው። እና እኔ ጋር በውስጥ የምንደዋወል ዳኒ የና እስኪ እምቢ ያለን እኮ እንዴት ነው እሱ? አሁን አገኘው። አሁን ልኬልሃለሁ። ቴንክ ዩ። አሁን ልክ ያለ ወንድምነት ነው። አክሴፕት አድርገው። አሁን ልክ ያለ ነው። አዲንግ እያለኝ ነው። አክሴፕት ማድረግ አለብህ። ኤያት ምናልባት ስልክ ስር ተደብቆ ከሆነ አንዳንዴ ከታች ይሆናል እና አክሴፕት በሉ። እና እውነት ነው እና ደስተኛ ሆኜ አይደለም ወደዚህ የመጣሁት። ትልቅ የወንጌል ስራ የሚሰራበት ቦታ ትልቅ የመደባደቢያ እና የመጣያ የመከራከሪያ የእኛ የወንጌል አማኞች መልክና ባህሪ የክርስትናችን መልክ ያልሆነ በቃ ተገለጠ። የሁላችንም ስንፍና፣ የሁላችንም ድካም፣ የሁላችንም ትቢት፣ የሁላችንም አለመታዘዝ፣ እኔ በልጥ ብሎ የሚል አይነት ነገር በዛ። ስለዚህ ሲበዛ ዞር ማለቱ ጥሩ ነው። ለጉልበተኞች ቦታውን ትቶ ዞር ማለት እና ይስሐቅም ዞር ብሎ ቆፈረ እኮ ነው የሚለው እና እግዚአብሔር አስቀድሞ ያዘጋጀልኝ ቦታ ስላለ እዚህ መጥቶ ጸልዩልኝ፣ ሲስተር ጸልዩልኝ። ጌታ የወደደውና የፈቀደ ይሆናል እና ተባረክልኝ። በጣም ነው የማመሰግነው።